ሰላም ሰላም ተማሪዎች እንዴት ናችሁ? ዲታ ነኝ ከሳቋማ ዩኒት 2። ዩኒቱን ጀምረን ነበር ዘ ነምበር ሲስተም። ዛሬ ኤክሰርሳይዝ 2.16 እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን ጆይን ማድረግ እንዳትረሱ፣ እንዲሁም ዩቲዩብ ቻናላችንን ሰብስክራይብ አድርጉ፣ አስተያየት አስቀምጡልን ቀጣይ በተሻለ ስራ እንድንመጣ ማለት ነው። እንዲሁም ዌብሳይታችንን ቪዚት ማድረግ እንዳትረሱ። ማንኛውም ጥያቄ ካላችሁ እዚህ ቴሌግራሙ ላይ ያስቀምጡልን፣ እኔ ራሴ በፍጥነት ምላሽ ሰጣችኋለሁ። በቀጥታ ወደ ኤክሰርሳይዝ 2.16። እሺ፣ ሲምፕሊፋይ ኢች ኦፍ ዘ ፎሎዊንግ። ሲምፕሊፋይ ኢች ኦፍ ዘ ፎሎዊንግ ይለናል። እሺ፣ የተሰጠን ቁጥር 0.56 4 5 6 4 5 6 4 4 5 6 ነው። እሺ 0.11ን ቀንሱለት ነው የሚለን። 0.1111 ይሄ እንደዚህ እያለ ይቀጥላል። ይሄም እንደዛው ምን አድርጉ ቀንሱ ነው የሚለን። እናቀናነሳለን። እሺ 5 ሲቀነስ 1 4 ይሆናል። 5 3 4 5 3 3 4 5 3 3 4 5 እያለ ይቀጥላል ማለት ነው። ስለዚህ መልሳችንን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ምንም የተለየ ነገር የለውም። ማንኛውንም ቁጥር እንደምናቀናንሰው እዚህ ጋ እያስተያየን ማቀናነስ ብቻ ይሆናል ማለት ነው። ይህንን ማቀናነስ ይሆናል ማለት ነው። እሺ ወደ ቀጣይ ጥያቄ። እሺ ሁለተኛ ጥያቄ 2.10100100 እያለ የሚቀጥል ቁጥር ነው። ከዛ ስንት ደምሩበት ይላል። 1.01011011100 እያለ የሚቀጥል ቁጥር ደምሩበት ነው የተባልነው ማለት ነው። ስለዚህ ስንት ይሆናል? 2 ሲደመር 1 3 ይሆናል። ከዚህ በኋላ ያለውን ተመልከቱ። 1 1 1 ነው የሚሆነው። 1 1 1 1 1 እያለ የሚቀጥል ቁጥር ይሆናል ማለት ነው። 3.1111 እያለ የሚቀጥል ቁጥር ይሆናል ማለት ነው። ጥሩ። እሺ ሲ ላይ ደርሰናል። ሲ ላይ 2 ስኩዌር ሩት ኦፍ 5 ሲቀነስ 4 ስኩዌር ሩት ኦፍ 5 ይለናል። ይሄ ምን ይሆናል? ኔጌቲቭ 2 ስኩዌር ሩት ኦፍ 5 ነው የሚሆነው። አይተናል በደንብ ከዚህ በፊት ይህን እንደዚህ አይነት ጥያቄዎች። ይሄንን እንዴት መስራት እንችላለን? ይሄንን እንዴት አድርገን መስራት እንችላለን? ተመልከቱ፣ ስኩዌር ሩት ኦፍ 5 ሁለቱም ጋር አለ። ስለዚህ 1 ስኩዌር ሩት ኦፍ 5ን እንወስዳለን ለብቻው። ከዛስ እዚች ጋር ለብቻዋ 2 ትቀራለች። 2 ሲቀነስ እዚህ ጋር ደግሞ ማይቀራል 4 ይቀራል ማለት ነው። ስኩዌር ሩት ኦፍ 5 ኮመን ስለተወሰደ 2 ሲቀነስ 4 ስንት ይሆናል? -2 ይሆናል ሲባዛ በስኩዌር ሩት ኦፍ 5 ይሄ ይሆናል ማለት ነው። እሺ ዲ ላይ እንሂድ በቀጥታ። ዲ ላይ ስንሄድ ደግሞ እዚህ ጋር ስኩዌር ሩቶቹ ስለተመሳሰሉልን ነው ቀጥታ የሰራ ነው። እዚህ ጋር ስንመጣ ደግሞ አይመሳሰሉም። ይሄኛው ስኩዌር ሩት ኦፍ 2 ነው፣ ይሄኛው ስኩዌር ሩት ኦፍ 18 ነው። ስለዚህ ምን እናደርጋለን? 18ን እንዴት አድርገን መጻፍ እንችላለን? 2 ሲባዛ በ9 ብለን ፐርፌክት ስኩዌር ውስጡ እንዲኖር አድርገን ማለት ነው። ስለዚህ ስኩዌር ሩት ኦፍ 18 2 ሲባዛ በ9 ተደርጎ በዚህ መልኩ ሊጻፍ ይችላል ማለት ነው። ሲደመር 2 ስኩዌር ሩት ኦፍ 2 እዚህ ጋር ይሄ 9 ከስኩዌር ሩት ውስጥ ስንት ሆኖ ሊወጣ ይችላል? 3 ሆኖ ሊወጣ ይችላል። 3 ታይምስ ስኩዌር ሩት ኦፍ 2 ደግሞ እዛው ይቀራል። 2 ፐርፌክት ስኩዌር ስላልሆነ መውጣት አይችልም። ሲደመር 2 ስኩዌር ሩት ኦፍ 2 አሁን ስኩዌር ሩት ኦፍ 2 ሁለቱም ጋር ምንድን ነው? ኮመን ሆኖ አለ። ስለዚህ ስኩዌር ሩት ኦፍ 2ን ኮመን እንውሰድ። እዚህ ጋር ስኩዌር ሩት ኦፍ 2ን ኮመን ስንወስድ እዚህ ጋር ስንት ትቀራለች? 3 እዚህ ጋር ምን አለን? ሲደመር ስኩዌር ሩት ኦፍ 2ን እዚህ ጋር ኮመን ስንወስድ እዚህ ጋር 2 ትቀራለች። ስለዚህ እዚህ ጋር 2 እናስቀምጣለን ማለት ነው። 3 ሲደመር 2 5 5 ስኩዌር ሩት ኦፍ 2 ይሆናል ማለት ነው።
እሺ ኢላይ ደሞ ስና ኢላይ ሁለቱ ምንድናቸው ስኩዌር ሩት ኦፍ 3 ስኩዌር ሩት ኦፍ 3 ናቸው ስለዚህ ስኩዌር ሩት ኦፍ 3ን ኮመን ልሰድ ስኩዌር ሩት ኦፍ 3ን ኮመን ሶስት እዚች ጋር ልባርጉ አንድ አለች አትጻፍም እንጂ አንድ አለች ሁሌ አንድ ሲደመር እዚህ ጋር ደሞ ስንት አለኝ አራት አራት አለኝ ማለት ነው ስኩዌር ሩት ኦፍ 3ን ኮመን ሶስት እዚህ ጋር አንድ አለች ሷን አመጣው እዚህ ጋር አንድ መሃል ላይ ሲደመር አለ ይሄው ሲደመር ከዛስ አራትን እዚህ ጋር አመጣለው ማለት ነው አንድ ሲደመር አራት ስንት ይሆናል አምስት ከዛ ስኩዌር ሩት ኦፍ 3 ብለን በዚህ መልኩ ልናስቀምጥ እንችላለን ማለት ነው ኤፍ ላይ ስንሄድ ደግሞ ኤፍ ላይ ስንሄድ ይሄ ስኩዌር ሩት ኦፍ 20 ነው ይሄ ደግሞ ስኩዌር ሩት ኦፍ 80 ነው ስለዚህ ቀጥታ ማቀናነስ ስለማንችል ምን ማድረግ አለብን ማለት ነው 80ን እንደ ፐርፌክት ስኩዌር እንዴት አድርጌ መጻፍ እችላለሁ አሴ ፕሮዳክት ኦፍ ኤ ፐርፌክት ስኩዌር ማለት ነው 16 ሲባዛ በ5 ብዬ ልጽፈው እችላለሁ 20ንስ እንዴት አድርጌ ልጽፈው እችላለሁ 4 ሲባዛ በ5 ብዬ ልጽፈው እችላለሁ ይሁ እዚህ ጋር ምን አለኝ ይሄ 16 ፐርፌክት ስኩዌር ነው 4ም ፐርፌክት ስኩዌር ነው በተጨማሪ ደግሞ 5 ሁለቱም ጋር አለ ይሄ በጣም ጥሩ ነገር ነው ማለት ነው ስለዚህ ስኩዌር ሩት ኦፍ 80 እንዴት ሊጻፍ ይችላል 16 ሲባዛ በ5 ተብሎ ሊጻፍ ይችላል መሃል ላይ ምን አለ ሲቀነስ አለ ሲቀነስ 20 ደግሞ እንደገና እንዴት ሊጻፍ ይችላል ስኩዌር ሩት ኦፍ 20 እንዴት ሊጻፍ ይችላል 4 ሲባዛ በ5 ተብሎ ሊጻፍ ይችላል እሺ 16 ከስኩዌር ሩት ውስጥ ስንት ሆኖ ይወጣል 4 ሆኖ ይወጣል ሲባዛ 5 ግን ፐርፌክት ስኩዌር ስላልሆነ እዛው ይቀራል ማለት ነው ሲቀነስ 4 እንደገና ከስኩዌር ሩት ውስጥ ስንት ሆኖ ይወጣል 2 5 ግን እዛው ትቀራለች ፐርፌክት ስኩዌር ስላልሆነስ ማለት ነው አሁን ስኩዌር ሩት ኦፍ 5ን ኮመን አርገን እንውሰድ ስኩዌር ሩት ኦፍ 5ን 5 አርገን ኮመን አርገን ብንወስድ እዚህ ጋር ማን ትቀራለች 4 መሃል ላይ ምን አለ ሲቀነስ እዚህ ማን ይቀራል 2 ስለዚህ ስኩዌር ሩት ኦፍ 5ን ኮመን አርገን ስንወስድ እዚህ ማን ይቀራል 2 እዚህስ 4 ይቀራል ማለት ነው ስለዚህ 4 ሲቀነስ 2 2 ታይምስ ስኩዌር ሩት ኦፍ 5 ብለን በዚህ መልኩ መልሳችንን ማስቀመጥ እንችላለን ማለት ነው እሺ ጂ ላይ ደግሞ ስናይ ጂ ላይ ስናይ እዚህ ጋር ስኩዌር ሩት ኦፍ 8 ነው እዚህ ጋር ደግሞ ስኩዌር ሩት ኦፍ 32 ነው አሁን ባለበት መደመርም ሆነ መቀነስ ምንም አንችልም ስለዚህ ምን እናደርጋለን 8ን እንዴት አድርገን እንጻፈው አሴ ፕሮዳክት ኦፍ ፐርፌክት ስኩዌር እና የሆነ ቁጥር ማለት ነው ስለዚህ 8 ሲባዛ በ2 ብዬ ልጽፍ እችላለሁ እንደገና 32ን ደግሞ እንዴት ልጽፍ እችላለሁ 16 ሲባዛ በ2 ብዬ ልጽፍ እችላለሁ እዚህ ጋር ተመልከቱ 4ም ፐርፌክት ስኩዌር ነው 16ም ፐርፌክት ስኩዌር ነው ማለት ነው ስለዚህ ይሄ ጥያቄ እንዴት ሊጻፍ ይችላል ማለት ነው 5 ሲባዛ በስኩዌር ሩት ኦፍ 8 እንዴት ልጽፎ ይችላል 4 ሲባዛ በ2 ከዛ መሃል ላይ ሲደመር ስላለ ሲደመር 6 ሲባዛ ስኩዌር ሩት ኦፍ 32 እንዴት ሊጻፍ ይችላል 16 ሲባዛ በ2 ተብሎ ሊጻፍ ይችላል ማለት ነው እሺ 5 ሲባዛ ስኩዌር ሩት ኦፍ 4 ስንት ሆኖ ይወጣል 2 ሲባዛ 2 ግን እዛው ትቀራለች ሲደመር 6 ሲባዛ 16 ከስኩዌር ሩት ውስጥ ስንት ሆኖ ይወጣል 4 ሲባዛ በስኩዌር ሩት ኦፍ 2 ስኩዌር ሩት ኦፍ 2 ምን መሆን ስለማይችል መውጣት ስለማይችል ማለት ነው እሺ 5 ሲባዛ በ2 10 ስኩዌር ሩት ኦፍ 2 ይሆናል ሲደመር 6 ሲባዛ በ4 20 4 ስኩዌር ሩት ኦፍ 2 ይሆናል ማለት ነው አሁን ተመልከቱ ስኩዌር ሩት ኦፍ 2 እዚህም አለ እዚህም አለ ሁለቱም ጋር ስለዚህ 10 ሲደመር 24 34 ይሆናል ታይምስ ስኩዌር ሩት ኦፍ 2 ይሆናል ማለት ነው ስለዚህ በዚህ መልኩ መልሳችንን ማስቀመጥ እንችላለን ማለት ነው እሺ በቀጥታ ወደ h እንሂድ ወደ h ላይም ስንመጣ በተመሳሳይ ይሄ 8 ነው ይሄ ደግሞ 72 ነው ስለዚህ ምን ማድረግ አለብን ማለት ነው የሆነ መላ መፈለግ አለብን ማለት ነው 8 እኩል ይሆናል 4 ሲባዛ በ2 ተብሎ ሊጻፍ ይችላል እዚህ ጋር ባለበት ያው መደመርም መቀነስም ስለማንችል ነው 72ስ እንዴት ሊጻፍ ይችላል 36
ሲባዛ በሁለት ተብሎ ሊጻፍ ይችላል። እዚህ ጋር 4ም ፐርፌክት ስኩዌር ነው 36ም ፐርፌክት ስኩዌር ነው። ስለዚህ ስኩዌር ሩት ኦፍ 8ን እንዴት አድርጌ ልጽፈው ይችላል ማለት ነው? 4 ሲባዛ በሁለት ሲደመር ስኩዌር ሩት ኦፍ 72 እንዴት ሊጻፍ ይችላል? 36 ሲባዛ በሁለት ተብሎ ሊጻፍ ይችላል ማለት ነው። እሺ እዚህ ጋር 4 አለ፣ እዚህ 36 አለ። 4 ከስኩዌር ሩት ውስጥ ስንት ሆኖ ይወጣል? 2 ታይምስ ስኩዌር ሩት ኦፍ 2 ሲደመር 36 እስከ ስኩዌር ሩት ውስጥ ስንት ሆኖ ይወጣል? 6 ሲባዛ ስኩዌር ሩት ኦፍ 2 ግን ያው ባለበት ይቀመጣል ማለት ነው፣ ፐርፌክት ስኩዌር ስላልሆነ። አሁን ተመልከቱ፣ እዚህ ጋር ስኩዌር ሩት ኦፍ 2 ነው፣ እዚህ ጋር ስኩዌር ሩት ኦፍ 2 ነው። ስለዚህ 2 ሲደመር 6 8 ይሆንና ከዛ አጠገቡ ስኩዌር ሩት ኦፍ 2 እናስቀምጣለን ማለት ነው። ብዙ ጥያቄዎችን ስለሰራን ስቴፖቹን የተወሰነ አጠር ማድረገው ለዛ ነው ማለት ነው። እሺ አይ ላይ ደርሰናል። አይ ላይ አሁን ደግሞ እዚህ ጋር ስናይ እዚህ ጋር 3 ኦቨር 4 ነው፣ እዚህ ጋር 48 ነው፣ እዚህ ጋር 12 ነው። ስለዚህ አሁን ባለበት ሁኔታ ምንም ማድረግ ስለማንችል እንደዚች እናድርግ እስኪ። 12ን እንዴት አድርገን መጻፍ እንችላለን? 4 ሲባዛ በ 3 48ንስ እንዴት አድርገን መጻፍ እንችላለን? 16 ሲባዛ በ 3 አድርገን መጻፍ እንችላለን ማለት ነው። እሺ አሁን ስኩዌር ሩት ኦፍ 12ን እንዴት አድርገን እንጻፍ ማለት ነው? 4 ሲባዛ በ3 ይሄንን ቀጥታ እዚህ አምጥተ ነው ማለት ነው። እሺ መሀል ላይ ምን አለ? ሲቀነስ ሲቀነስ 48ን እንዴት እንጻፍ? 16 ሲባዛ በ3 ከዛ ሲደመር አለ። ስኩዌር ሩት ኦፍ 3 ኦቨር 4 ደግሞ እንዴት ሊጻፍ ይችላል? ስኩዌር ሩት ኦፍ 3 ስኩዌር ሩት ኦፍ 3 ኦቨር ስኩዌር ሩት ኦፍ 4 ተደርጎ ሊጻፍ ይችላል። ምክንያቱም ስኩዌር ሩት ኦፍ ኤ ኦቨር ስኩዌር ሩት ኦፍ ቢ ከማን ጋር እኩል ነው? ስኩዌር ሩት ኦፍ ኤ ኦቨር ቢ ከዚህ ጋር እኩል ስለሆነ ማለት ነው። እሺ አሁን እናቃል እስኪ። እዚህ ጋር ስናይ እዚህ አራት አለ። አራት ከስኩዌር ሩት ውስጥ ስንት ሆኖ ይወጣል? 2 ስኩዌር ሩት ኦፍ 3 ግን እዛው ባለችበት ትቀራለች ማለት ነው። ሲቀነስ 16 ደግሞ ስንት ሆኖ ይወጣል? ከስኩዌር ሩት ውስጥ 4 ስኩዌር ሩት ኦፍ 3 ያው እዛው ትቀመጣለች ማለት ነው። ፕላስ እዚህ ስኩዌር ሩት ኦፍ 3 ያለ ከላይ ምንም መሆን አይችልም፣ እዛው ባለበት ነው የሚቀመጠው። ስኩዌር ሩት ኦፍ 4 ግን ስንት ሆኖ ይወጣል? 2 ሆኖ ይወጣል። 2 ሆኖ ይወጣል ማለት ነው። አሁን ተመልከቱ ሁሉም ጋር ምን አለ? ስኩዌር ሩት ኦፍ 3 አለ። እዚህም ስኩዌር ሩት ኦፍ 3፣ እዚህም ስኩዌር ሩት ኦፍ 3፣ እዚህም ስኩዌር ሩት ኦፍ 3 አለ ማለት ነው። እዚህ ጋር እነዚህ ሁለቱን ዳይሬክት ማቀናነስ እንችላለን። 2 ሲቀነስ 4 ስንት ይሆናል? ኔጌቲቭ 2 ስኩዌር ሩት ኦፍ 3 ይሆናል። ፕላስ 1 ሁለተኛ ስኩዌር ሩት ኦፍ 3 ብለን ማስቀመጥ እንችላለን። ይሄን ስናቀናነስ ምን እናገኛለን? እኩል ይሆናል ኔጌቲቭ 3 ኦቨር 2 ስኩዌር ሩት ኦፍ 3 ይመጣል ማለት ነው። ስለዚህ መልሳችን ምን ይሆናል? ኔጌቲቭ 3 ኦቨር 2 ስኩዌር ሩት ኦፍ 3 ይሆናል ማለት ነው። በዚህ መልኩ ማስቀመጥ እንችላለን። እሺ ወደ ጄ እንሂድ፣ ወደ ጄ። እሺ ይሄ ስኩዌር ሩት ኦፍ 5 ነው፣ ይሄ ደግሞ ስኩዌር ሩት ኦፍ 45 ነው። ስለዚህ መደመርም መቀነስም ስለማንችል ትልቁን ነው ወደ ታች ማውረድ የምንችለው። ስለዚህ 45ን እንዴት መጻፍ እንችላለን? 45 9 ሲባዛ በ5 ተደርጎ ሊጻፍ ይችላል። ተመልከቱ እቺ 9 ምንድናት? ፐርፌክት ስኩዌር ናት፣ ፐርፌክት ስኩዌር። ስለዚህ ስኩዌር ሩት ኦፍ 5 ማይነስ ስኩዌር ሩት ኦፍ 9 ሲባዛ በ5 45ን በዚህ መልኩ መጻፍ ስለምንችል ማለት ነው። ስኩዌር ሩት ኦፍ 5 ወዴትም መቃለል ስለማይችል ባለበት ይቀመጥ። እቺ 9 ግን ከስኩዌር ሩት ውስጥ ስንት ሆና ትወጣለች? 3 ሲባዛ ስኩዌር ሩት ኦፍ 5 5 ያው መውጣት ስለማይችል እዛው ይቀመጣል ማለት ነው። እሺ እዚህ ጋር ተመልከቱ፣ እዚች ጋር አንድ አለች። ይሄ ስኩዌር ሩት ኦፍ 5 ነው። አንድ ሲቀነስ ስኩዌር ሩት ኦፍ 3 አንድ ሲቀነስ 3 ሶሪ አንድ ሲቀነስ 3 ሲባዛ በስኩዌር ሩት ኦፍ 5 ይሄ ስንት ይሆናል? ኔጌቲቭ 2 ስኩዌር ሩት ኦፍ 5 ይሆናል ማለት ነው። ኔጌቲቭ 2 ስኩዌር ሩት ኦፍ 5 ይሆናል። ይሄንን እንዴት ማድረግ ይቻላል? ስኩዌር ሩት ኦፍ 5ን ኮመን መውሰድ። ስኩዌር ሩት ኦፍ 5ን ኮመን ስንወስድ
እዚች ጋር ምን ትቀራለች? አንድ ትቀራለች። አንድ እዚህ ጋር ስኩዌር ሩት ኦፍ 5ን ኮመን ስንወስድ 3 ትቀራለች እዚች ጋር ማይነስ 3 ማለት ነው። ስለዚህ 1 ሲቀነስ 3 ኔጌቲቭ 2 ከዛ ምን አለኝ? 5 አለኝ ማለት ነው። ስኩዌር ሩት ኦፍ 5 በዚህ መልኩ ቀለል አድርገን መስራት እንችላለን ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። ክላሱን ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።